ሰላም ዳኒ። ሰላም ያብስራ። ዛሬ እንግዲህ ከዚህ ቀደም የተወያየንበት ብዙ በአነጋጋሪነቱ ቀጥሎ በአነጋጋሪነት ጀምሮ በአነጋጋሪነት ስለተፈጸመው የፓሪስ ኦሎምፒክ እንወያያለን። እንግዲህ እንደታዘብነው ሆኖ በበርካታ ነገሮች አንገታችንን ደፍተን ተመልሰናል። ትላንትና ምሽት ደግሞ ለአትሌቲክስ ቡድኑ በብሔራዊ ቤተ መንግስት አቀባበል በተደረገበት ወቅት ያልተጠበቀ ነገር ተፈጽሟል። በማራቶን የአትሌቶቹ አሰልጣኝ የነበሩት ገመዶ ደደፎ የተሸለሙትን የ2 ሚሊዮን ብር ሽልማት አልቀበልም፣ እኩል ከአትሌቶቹ እኩል ሊከፈለኝ ይገባል በሚል መልሰው ሽልማቱን ሰጥተው ከመድረክ መውረዳቸውን አይተናል። እንደው ጠቅለል አድርገን እንመልከተው እስቲ ይህን ነገር እንዴት ታየዋለህ? ይህን አጋጣሚ ምን መሰለህ፣ ሽልማት ስሙ ራሱ እንደሚጠቅስልህ ስፔሲፋይድ የሆነ ነገር እንደዚህ እንደዚህ ይሆናል የሚል ነገር ከሌለ በስተቀር በሸላሚው በጎ ፈቃድ ላይ የተመሰረተ ነው። ለእኛ ሀገር ላይ ሽልማቶች አሉ፣ ብዙ ብዙ ነገሮች ይደረጋል፣ ከዚህ በፊት ተመልክተናል። እና ሽልማት ግን ስታደርግ ተቀባዩና ሰጪው በተቀባዩ በሚጠብቀው መልኩ ላይሆን ይችላል፣ ሊበልጥ ይችላል፣ ሊያንስ ይችላል። ነገር ግን በሰጪው በጎ ፈቃድ ላይ የተመሰረተ ነው አንደኛ። ሁለተኛ ሽልማትህ ወይም ደግሞ ኤክስፔክቴሽንህ በሰው ልጅ ተፈጥሯዊ ባህሪ ምንድን ነው? የሆነ ነገር አቺቭ ስታደርግ ያንኑ ነገር ትጠብቃለህ። ሶ እሱ ሁለተኛው ነገር ነው። ሶስተኛው ሸላሚው ማን ነው የሚለውን ነገር ትመለከታለህ። ትላንትና አሰልጣኙ እንግዲህ እንባችንን ካበሱ አሰልጣኞቹ መካከል በመጨረሻ ላይ በፓሪስ ኦሎምፒክ አንገታችንን በመጠኑም ቢሆን ከፍ እንድናደርግ ካደረጉን ግለሰቦች መካከል የመጀመሪያው እሳቸው ናቸው፣ አሰልጣኙ ናቸው። ነገር ግን መጨረሻ ላይ ከፍ አንገታችንን ከፍ እንድናደርግ ባደረጉት ልክ ዝቅ ብለን እንደውም በሀዘን አጠቃላይ የኦሎምፒክ የሚለው ነገር እንዲዘጋ አድርገዋል። ማለት ትልቁ ነገር 2 ሚሊዮን ብር መስጠት አለመስጠቱ አይደለም። አንደኛ እዛ ቦታ ላይ የተገኘው ርዕሰ ብሔሯ ጠርተው ነው። ርዕሰ ብሔሯ ማለት በነገር ላይ ርዕሰ መንግስት አለ፣ ርዕሰ ብሔር አለ። ርዕሰ የመንግስት እንትኑ ጠቅላይ ሚኒስትሩ ናቸው፣ እሱ ሌላ ነው፣ የፖለቲካ ጉዳይ ነው። እኚህ ሴትዮ ግን ፕሬዚደንቷ የሚወክሉት 120 ሚሊየንን ህዝብ ነው። ጥቁሩን፣ ነጩን፣ አጭሩን፣ ረዥሙን፣ ሩጫ የሚወደውን ማይወደውን፣ መላው ኢትዮጵያውያንን የሚወክሉ ናቸው። ሶሳቸውን ትሪት የምታደርግበት መንገድ 120 ሚሊዮንን ትሪት በምታደርግበት ልክ ነው ማለት ነው። ስለዚህ እዛች ጋር ቁጭ ብለህ 2 ሚሊዮን ብር ተሰጥቶኛል አልፈልግም፣ ክቡርነቱ መልሳለሁ ምናምን፣ ይሄ ምንድን ነው ነገሩ ብለህ እንድታስብ ያደርጋል። አጠቃላይ በስፖርት ውስጥ ያሉ ሰዎች ምንድን ነው ስለዚህ ጉዳይ የሚያስቡት? 2 ሚሊዮን ብር በነገር ላይ ስለ ብሩ የምናውራ ከተባለ 2 ሚሊዮን ብር ማለት ሂሳቡን ስትሰራው ለ11 ዶክተሮች 11 ዶክተር ማለት ስንት ዓመት ተንገላተው ሕክምና አጥንተው አይናቸው ቀልቶ ማለት አንድ ዶክተር ለስንት መቶ ሺህ ነው አይደል? ኢትዮጵያ ውስጥ ሬሾው ለ11 ዶክተሮች የአመት ወጪ ነው። ለ11 ዶክተር የአመት ወጪ ነው። ወደ ሴፍትኔት እንቀይረው ከተባለ በስንት ሺዎችን ይቀልባል። ማለት ችግር ውስጥ እኮ ነው ያለ ነው፣ ረሃብ ውስጥ ነው ያለ ነው። ማለት 2 ሚሊዮን ብርንም ቀለል አድርገን የሚጣልበት ደረጃ ላይ ከተደረሰ መንግስት ነው የሚሰጠው ያንን ብር። 2 ሚሊዮን ብር አውጥቶ የሚሰጠው መንግስት ነው። ስለዚህ የተሰጠን ስጦታ ለምንድን ነው አሰልጣኙ ያንን ነገር ተቀብለው ቅሬታ ካለባቸው ፕሬዚዳንቷን ወይ ደግሞ እዛች ጋር የተቀመጡትን የክብር እንግዶች ማዋረዱ ለምን አስፈለገ? ማለት እሳቸውም ወጥተው የሰጡትን መግለጫ እኮ ተከታተል ነው ስጠብቀው ነበር። ይሄንን ብላክሜል እኮ ነው ያደረጉት አይደል? ብላክሜል። እንዴት ሀገርህን ብላክሜል ታደርጋለህ? ያ ማለት ምንድን ነው? ይሄንን ኢትዮጵያ ያመጣችውን ወርቅ፣ ብር፣ ዲፕሎማ እኔ ነኝ ያመጣሁት። ስለዚህ ኢሞሽናሊ ብላክሜል እያደረጉ ነው ማለት ነው። ስለዚህ ሁሉ ነገር የኔ ስለሆነ ለእኔ ትልቁ ሽልማት ማለት ሀገርን ብላክሜል አታደርግም፣ ትልቅ እንትን ነው። ትልቅ በጣም የሚያስገርመው ደግሞ የነበረው ሰው አጨበጨበ። በጣም የገረመው ሌላ መነጋገሪያ ሊሆን ይገባዋል ብዬ የማስበው እንደውም እዛ መድረክ ላይ ለተፈጠረው ለዛ ሪያክሽን ጭብጨባ መስማታችን የበለጠ የሚያስገርም፣ ፕሬዚዳንቷ ቁጭ ብለው በተቀመጡበት ፕሬዚዳንቷን እኮ የእርሶ የሰጡኝን ነገር አልቀበልም መልሽ ያለው ባለ ሰው እንዴት ያ ህዝብ ያጨበጭባል? ማለት የኦሎምፒኩ ሰዎች ናቸው እዛ ውስጥ ያሉት፣ ተጋባዥ እንግዶች ናቸው ያሉት እዛ ውስጥ ተሳታፊዎች። ባለፈው እኮ አስደፉን ያልናቸው ሰዎች ናቸው የተቀመጡት። ስለዚህ ምንድን ነው እየሆነ ያለው? አሰልጣኝ መምህር ነው። መምህር ከተማሪ እኩል ሽልማት ካላገኘው የሚልበት ነገር አላቅም። ሊገባው ይችላል፣ እሱ የሌላ ጉዳይ ነው። የራሳቸውን ጉዳይ የራሳቸውን መንግስትም ይህንን ተከትሎ ሽልማት ምን ይደረጋል እንዴት ይደረጋል የሚለውን ነገር በህግ ሊያወጣ ይችላል። እሱንም ቀጣይ የምንመለከተው ነገር ነው። ነገር ግን ትልቁ ጥያቄ ምንድን ነው? አንድን ርዕሰ ብሔር
የሰጡን ሽልማት ፊት ለፊታቸው ለቃ መልሻለሁ ብለ ማውረድ ይሄ እኮ ትልቅ ውርደት ነው ማለት ይከጥላሉ። አሁን እኛ ሰልጣኝ እያሰለጠኑ ይከጥላሉ እነዚህ ልጆች ማለት ተተኪ ኢትዮጵያን የሚወዱ ኢትዮጵያን እንትን እንላለን የሚሉ ሯጮችን እያሰለጠኑ ይቀጥላሉ። ቢቀጥሉስ ምን አይነት ነገር ነው? ማለት ብዙ ጊዜ ይነገራል ድሮ ሯጮቻችን መካከል ኢትዮጵያዊነት ፍቅር ነበር እንትን ነበር መከባበር ነበር። ዛሬ ርዕሰ ብሔርን ያዋረደ አንድ አሰልጣኝ ነገ ላይ ምን አይነት ስፖርተኞችን ያሰለጥናል? ለኔ በአንገት መድፋት አስደፍቶን የጀመረ ኦሎምፒክ አንገት ደፍተንበት ወደ ቤታችን ገብተናል አፍረንበት ማለት ቤታችንም ገብተን አንገታችንን ደፍተናል ነው ቁም ነገር። ያ እንግዲህ በጣም በጣም የሚያሳዝን ነገር ነው ማጠብቀው ነገር ነው። ኢትዮጵያ ውስጥ ብዙ ጊዜ እንደውም ወደ ኋላ ተመለሰ የነበሩትን አሰልጣኞች ስትመለከታቸው አሁን እሳቸው ካገኙት በሬሾ ስትሰራው እየሰራ ነው ነበር እሳቸው ካገኙት በእጅጉን ያነሰ ነገር ነው እንትን ያሉት። ነገር ግን በታሪክ ስማቸው ተጽፎ እናገኛለን ዛሬ ድረስ። እኛ አሰልጣኝ ግን በታሪክ ካሁን በኋላ ወርቅና ሜዳሊያ እሳቸው እንዳሉ ዲፕሎማ ያመጡ ሳይሆን በፕሬዚዳንቱ አፊት እንዲያደረጉ ተብለው ነው እንትን ያሉት እና በፍጥነት የሆነ ነገር ማድረግ አለባቸው። አዎ እንግዲህ ስቱዲዮ እኔና አንተ ለውይይት እስከምንገባ መረጃዎችን ለማየት እየሞከረን ነበረ። ከዚህ ቀደምም ስንጠይቀው የነበረ ጥያቄ ነው የሚል ሀሳብ አንስተዋል። ትላንትና ማታ ድንገት ከመሬት ተነስቶ የሆነ እንዳልሆነ የጠቆሙበት ንግግር ነው እና ምናልባት እንደው እንዳጠቃላይ እንደ ሲስተምም ሌሎችም ዘርፎች ስላሉ አሁን ኦሎምፒኩን አየን ምናምን እንጂ በጣም በርካታ ጥያቄ የምናነሳባቸው ዘርፎች አሉና እንደ ሀገር እንደው እንደ መፍትሄ እንደዚህ አይነት ነገሮችን ለማረም ቀጣዩ ትውልድ ላይ ለመስራት መፍትሄ የሚሆን ነገር ይኖራል? መፍትሄው እንግዲህ አሁን ይሁን አሁን አንዳንድ ሀገሮች ላይ ወጥ የሆነ አሰራር አለ። ሽልማቶች ሲደረጉ ለአንድ ጉዳይ ምን አይነት ሽልማት ይዘጋጃል፣ መጠኑ እንዴት ይሆናል የሚለውን ነገር ይዘጋጃል። እኛ ጋር የለም። ለምሳሌ ቦትስዋና ተመልክተሃል አይደለ? ቦትስዋና የሆነው ነገር ምንድን ነው? አንድ ወርቅና ብር ነው ያገኙት ቦትስዋና። ነገር ግን እስከ ጠቅላይ ሚኒስትሩ ድረስ ወጥተው ከጋዜንትኖቹ የመጡበትን ቀን አትሌቶቹ የመጡበትን ቀን ብሔራዊ በዓል አደረጉት። የተደረገላቸውን አቀባበል ምናምን ስትመለከተው ደስ ይላል። እኛ ሀገር ላይ እኮ አሁን እንደምትለው እንኳን በኩራት አይ እነዚህ ሰዎች ያንሳቸዋል እነዚህ ሰዎች ትክክል ናቸው እንዳንል ያደረገን ምንድን ነው? ያመጡት ነገር ምንድን ነው? 47ኛ ነው 49ኛ ወጥተህ እንዴት ነው ጉራ ልትነፋ የምትችለው? ሶ መፍትሄ ካስፈለገው ምንድን ነው መደረግ ያለበት? መንግስት የሽልማት አካሄድን ማበጀት አለበት። ለምሳሌ የክብር ኒሻንን በተመለከተ የወጣ ህግ አለ። በቃ በሱ ነው የሚደረገው። የክብር ኒሻን ለማን ይሰጣል ለማን አይሰጥም የሚለው ነገር የተቀመጠ ነገር አለ። ልክ እንደዛው ብሔራዊ ጀግኖች ሲሆኑ ለምሳሌ ሽልማት ሲያሸንፉ በዓለም አቀፍ ደረጃ የሀገሪቷን ስም ከፍ ሲያደርጉ ምን ይደረጋል የሚለውን ነገር እሱ መንግስት ህግ ሊያወጣለት ይገባል። የህግ ሰዎች ይህንን ክፍተት እንግዲህ የተፈጠረው ነገር ድጋሚ እንዳይፈጠር ማለት ነው ያንን ነገር ማሰብ አለባቸው። ነገር ግን በሌለ እንኳን ሰዓት ሆነ ሀገሪቷ ያለችበትን ሁኔታ ስንት ሚሊዮን ህዝብ እኮ ተርቦብናል፣ ሀገሪቷ እኮ ችግር ውስጥ ነው ያለችው። ብዙዎች እኮ ያንን 2 ሚሊዮን ብር መንግስት የሆነ ነገር ላይ አውለዋለሁ ቢል በሺዎች የሚቆጠሩ ሰዎችን እኮ መጥቀም ይችላል። እንደውም ብሩ በዝቷል እኮ 7 ሚሊዮን ብር ማለት መኪና ይሰጥ ነበረ፣ ኢንተርቪያቸው ላይ መኪና ይሰጥ ነበረ ብለዋል። ስለዚህ ዛሬም መኪና እየተሰጠ እንትን መባል አለበት። እኔ እሱንም ማየት ያስፈልጋል። ሁኔታዎችን መመልከት አለብን ማለት ሀገርን የሚወክሉ ሰዎችን ሲምቦል የሆኑ ሰዎች ሁልጊዜ ፐብሊክ ፊገር የሆኑ ሰዎች የሆነ እርምጃ ሲወስዱ ከነሱ ጀርባ በሚሊዮኖች የሚቆጠሩ ሰዎች ይከታተሏቸዋል። ዛሬ ላይ እሳቸው የወሰዱትን እርምጃ ተከትሎ ዛሬ ቀኑ ሙሉ እሳቸው ነበሩ መወያያና እሳቸውም ቢሆን በፍጥነት ወጥተው ማድረግ የሚጠበቅባቸው ነገር ያለ ይመስለኛል። የሀገር ባለውለታ ናቸው፣ ታሪካቸውን ማስተካከል አለባቸው። አዎ ቀደም ሲል ዳኒ አንተም እንዳልከው እንግዲህ በርካቶች ለሀገር ውለታ መዋልም ከሆነ ለሀገር ውለታ የሰሩ በየቦታውና በየሁኔታው ታመው ድጋፍን የሚፈልጉ በርካቶች እንዳሉ እኔም አንተም ሁላችንም እናውቀው ነው እና እንደዚህ አይነት ነገሮች ላይ ጥንቃቄ ቢደረግ ለወደፊቱ ምንላለን። ለዛሬው ከልብ አመሰግናለሁ። እሺ አመሰግናለሁ።